ሰላም እንዴት ናችሁ? እንደተለመደው ዛሬም አዲስ መረጃ ያስተምረናል ሊጠቅመናል ያልኩትን ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁ ሰዎች Subscribe በማድረግ ተከተሉኝ። Subscribe ያደረጋችሁም Like, Share, Comment በማድረግ በተለይ ደግሞ Comment በማድረግ እንድታበረታቱኝ Subscribe ያላደረጋችሁም Subscribe በማድረግ አንድም ተከተሉኝ አንድም ደግፉኝ ላችኋለሁ። ዛሬ ይዤላችሁ የመጣሁት ስለ ስርዓተ ጸሐያችን ውስጥ ስላሉት 9 8ቱ ፕላኔቶች አሁን 8ቱ ነዋል እንግዲህ ፕሉቶ ድንክ ፕላኔት ከተባለች በኋላ 8ቱ ፕላኔቶች ስላላቸው መሬት ስበት ማግኔቲክ ፊልድ ስለ ማግኔቲክ ፊልዳቸው ወይም የሰው ልጅ እነዚህ ፕላኔቶች ጋር ቢዘል ምን ያህል ከፍታ መዝለል ይችላል የሚለውን ይዤላችሁ ቀርቤያለሁ። እንግዲህ 8ቱ ፕላኔቶች ሜርኩሪ፣ ቬነስ፣ መሬት፣ ማርስ፣ ጁፒተር፣ ሳተርን፣ ዩራነስ እና ኔፕቱን ናቸው። ጨረቃንም እንግዲህ ያው አግራቢያችን ያለች ለምድራችን ብዙም መጣቀም በመሬት ከመሬት ጋር ስበት በመፍጠር ማበል ሊፈጠር ህይወት እንዲቀጥል ያው ያለውም ዲግሪዋ 23 ዲግሪ ዘነፍ እንዲል የመሬት ያደረገችው ጨረቃ ስለሷም ትንሽ ይጄላችሁ መጥቻለሁ። እንግዲህ ከሜርኩሪ ሲጀምር ሜርኩሪ ጋር ሰው ቢዘል ምን ያህል ሜትር ወደ ላይ ከፍ ብሎ መዝለል ይችላል የሚለው ነው። 1.2 ሜትር ወደ ላይ መዝለል ይችላል። እንግዲህ የመሬት ስበቷ የሜርኩሪ በጣም ዝቅተኛ ነው ማለት ነው። ሜርኩሪ እንግዲህ ከስርዓተ ጸሐያችን በጣም በቅርብ ወይም በመጀመሪያ ደረጃ ለፀሐይ ቀርባ የምትገኝ ፕላኔት ናት ማለት ነው። እንግዲህ በዲግሪ ሴንቲግሬድ ሲለካ ሙቀቷ 800 ዲግሪ የሚሆን የሙቀት መጠን አላት። ሜርኩሪ ጋር እንግዲህ የሰው ልጅ ሊቆይ የሚችለው በጣም ትንሽ ደቂቃዎች ኦክሲጅን እንኳን ተጠቅሞ በጣም ትንሽ ደቂቃዎች ነው መቆየት የሚችለው። ከፍተኛ የሆነ ቴምፕሬቸር ያላት ፕላኔት ናት። በመቀጠል ቬነስ እናገኛለን። ቬነስ ላይ ሰው ቢዘል ምን ያህል ሜትር ወይም ምን ያህል ከፍታ መዝለል ይችላል የሚለውን ስናይ 0.6 ሜትር የሚሆን የመዝለል አቅም ይኖረዋል ማለት ነው። ወይም 0.6 ሜትር ድረስ ከፍ ብሎ የመዝለል አድቫንቴጅ ይኖረዋል ማለት ነው። እንግዲህ ቬነስ እንደሚታወቀው በግሪን ሃውስ ኢፌክት የተጠቃችና በጣም ነጎድጓድ ያለባት ፕላኔት ናት። ይህም የሆነበት ምክንያት በአትሞስፌር ፕሬዠር ምክንያት ነው በማለት ሳይንቲስቶች ወይም አስትሮኖመሮች ይገልጹታል ማለት ነው። ከፍተኛ የሆነም የእሳተ ጎመራ ያለባት በጣም ከፍተኛ የሆነ የእሳተ ጎመራ ፍንዳታ የሚፈጠርባት ፕላኔት ቬነስ ናት ማለት ነው። በሶስተኛ ደረጃ የምናገኛት ውዷ መሬታችንን ሲሆን መሬት ጋር ያው እንደምናውቀው ብንዘል ማለት ከፍተኛ ጉልበት ምናምን ሳንጠቀም ጀስት ብንዘል ምን ያህል የመሬት ስበት ከመሬት ስበት ወደ ላይ ልንርቅ እንችላለን የሚለውን ስናይ ወይም አስትሮኖመሮች እንደገለጹት 0.5 ሜትር ወደ ላይ ከፍ ማለት እንችላለን ማለት ነው። ከመሬት ቀጥሎ የምናገኛት ፕላኔት ያልሆነችው የመሬት ጨረቃ ነው። እንግዲህ ጨረቃ እንደሚታወቀው በምትወጣበት ሰዓት ዓለማችን ላይ ብዙ ነገሮች ይፈጠራሉ። ጨረቃ ላይ ብንዘል ምን ያህል ሜትር እንዘላለን? ከሁሉ እንግዲህ ከፍተኛ የሆነ ወደ ላይ የመዝለል ወይም ግራቪቲ ዝቅተኛ የሆነ ያላት ጨረቃችን 2.7 ሜትር ከፍታ ወደ ላይ መዝለል እንችላለን ማለት ነው። እንግዲህ የሚገርማችሁ ነገር ጨረቃ ጋር አንድ ነገር ልበላችሁ፣ ኮምፓስ ጨረቃ ጋር አይሰራም። ወይም ያቅጣጫ መጠቆሚያ ጨረቃ ጋር ይዘን ብንሄድ አቅጣጫችንን ለማግኘት በጣም እንቸገራለን ማለት ነው። አራተኛዋ ፕላኔት ማርስ ስትሆን ለሰው ልጅ ተስፋ ሆና እንግዲህ የሰው ልጅ ይኖርባታል ተብሎ የምትታሰቧ ቀዩዋ ፕላኔት ናት። ማርስ ጋር ብንዘል ምን ያህል እንዘላለን? 1.2 ሜትር መዝለል እንችላለን። እንግዲህ ቀጭን የሆነ የአየር ንብረት ያላት ወይም ቲን አትሞስፌር የሚባል ያላት ስትሆን ከመሬት ደግሞ ለየት የሚያደርገው ሌላ ነገር ኤቨረስትን ወይም የዓለማችን ትልቁን ተራራ 3 እጥፍ የሚሆን ተራራ ያለባት ፕላኔት ማርስ ትባላለች። እንግዲህ ወይም አራተኛዋ ፕላኔት ማርስ ነች ማለት ነው። ጁፒተር እንግዲህ መቆሚያ ቦታ የሌለው ከደስትና ከጋዝ የተሰራ በጣም ግዙፍ የምድራችንን 10 እጥፍ የሚያክል ግዙፉ ፕላኔት ነው። እዚህ ፕላኔት ጋር ብንዘል ምን ያህል መዝለል እንችላለን? እንግዲህ ወይ የሆነ የመቆሚያ ኦብጀክት ነገር ፈጥራን ማለት ነው፣ ምክንያቱም ጋዝ ስለሆነ 0.2 ሜትር ብቻ ከጁፒተር እንዘላለን። በጣም ከፍተኛ የሆነ አውሎ ንፋስ ያለበት ከመሆኑም በላይ በጣም የሆነ ማግኔቲክ ፊልዱ በጣም ከፍተኛ የሆነ የስበት አቅሙ በጣም ከፍተኛ የሆነ ፕላኔት ነው። ሳተርንም ልክ እንደ ጁፒተር ከጋዝ ከደስት የተሰራ በጣም ጋዛማ የሆነ ፕላኔት ነው። እዚህ ፕላኔት ጋር ብንዘልስ ምን ያህል እንዘላለን የሚለውን ስናይ 0.4 ሜትር ወደ ላይ ከፍ ብለን
ከሳተርን የመሬት ስበት ወደ ላይ ከፍ ልንል እንችላለን። ዩራነስ እንግዲህ ሰማያዊዋ ወይም ከፈሳሽ ናይትሮጅን የተሰራች በጣም ቀዝቃዛዋ -377 ዲግሪ ቅዝቃዜ ያላት ፕላኔት ናት። እቺም ሰባተኛው ፕላኔት በጣም ቀዝቃዛውና ከፀሐይ ሩቅ ፕላኔት እንላታለን። እዚህ ፕላኔት ጋር ቁመን እንደው ቅዝቃዜውን ይችላል ቁመን ብንዘል ምን ያህል እንዘላለን ብለን ስናስብ ወይም አስትሮኖመሮች እንደገለጹት 0.6 ሜትር ወደ ላይ ከፍ ማለት እንችላለን ማለት ነው። ከቪነስ ጋር ተመሳሳይ የሆነ እንግዲህ የመሬት ስበት ያላት ፕላኔት ናት ማለት ነው። ኔፕቱን እንግዲህ ጨለማዋ ለፀሐያችን ስርዓት ሩቅ የሆነችት ልክ እንደ ዩራንስ ሁሉ ኔፕቱንም ሰማያዊ የሆነች ፕላኔት ስትሆን 0.4 ሜትር ኔፕቱን ጋር መዝለን እንችላለን። ይሄ ደግሞ ከሳተርን ጋር ተመሳሳይ የሆነ የስበት መጠን እንዳላት ያሳያል። ዛሬ እንግዲህ በትንሹ ይዤላችሁ የመጣሁት ይቺን ነበረ። ያው እንደተቀማችሁ እንደተማራችሁ በተስፋ አረጋለሁ። ኮሜንት በማድረግ ሰብስክራይብ በማድረግ ሼር በማድረግ እንደጋገፍላለሁ። ምክንያቱም የሚከፍልም ዩቲዩብ ነው እናንተ በመደገፍ ብቻ ይብታረጉልኝ ለኔ ትልቅ ነገር ስለሆነ እየተማማርንም እንቀጥላለን። አመሰግናለሁ።